የመምሪያ ኃላፊው ጳውሎስ በላይ እንዳስተዋወቁት በሰሜን ዕዝ በተለያዩ ክፍለ ጦርና ብርጌዶች ስር የነበሩና በህወሓት ታግተው ነበር ያሏቸው ከ1100 በላይ የመከላከያ ሰራዊት አባላት ጫካና በረሃ አቆራርጠው ወደ ዋግምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ገብተዋል። ወደ ዞኑ ከገቡት ውስጥ በረሃብና በውሃ ጥም የተጎሳቆሉ፣ በህመም የተዳከሙና በጦርነቱ የቆሰሉ እንደሚገኙባቸው መምሪያ ኃላፊው አመልክተዋል። ወደ ዋግምራ ብሔረሰብ አስተዳደር ዞን የገቡትን የመከላከያ ሰራዊት አባላት ህብረተሰቡና መንግስታዊ መዋቅሩ አቀባበል እንዳደረገላቸው አስረድተዋል። የብሔረሰብ አስተዳደሩና የአብርግሌ ወረዳ እየመጣ እንደሆነ ለብሔረሰብ አስተዳደሩ ሪፖርት ሲያደርግ ኮሚቴ ተዋቀረ። የከንቲባ ጽህፈት ቤት በበላይነት እንዲመራው ተደርጎ አንድ ትምህርት ቤት ካምፕ ተዘጋጀ። ህብረተሰቡ ትላንት አሁን በሬ ተዘጋጅቶ ሁሉም ሰው ከየቤቱ ያለ የሌለውን የሚገርመው ትላንት 21 እኛ አካባቢ ህዳር ጽዮን ጸበል ይጠጣልና ጸበል ያላቸው ሰዎች የቤታቸውን ድግስ ሳይቀር ነው እስከነ ጎላወጡ ወደ ካምፑ ይዘው የገቡት ማለት ነው። እና ህብረተሰቡ በጣም ጥሩ እንክብካቤ እያደረገ ነው ያለው። ብሔረሰብ አስተዳደሩም የውሃና ሌሎች ነገሮቹን በጎደሉት ይሞላል። አስቸኳይ ድጋፍና ህክምና የሚያስፈልጋቸውንም ወደ ህክምና ተቋማት የማጓጓዝ ስራ እየተሰራ ነው ብለዋል። በጣም የተጎሳቆሉ ስላሉ ለሚመለከተው አካል ክልልም ፌዴራልም ጋር ተገናኝቶ አብዛኛው የመጣውን አሁን ከትላንት ማታ ጀምሮ አውሮፕላን ወይንም ሌላ ሄሊኮፕተሮችም ሊሆኑ ይችላሉ ወደ ፌዴራል ይወስዱና በጣም ስለተጎዱ የወባ የታመመ ታያለ። በጣም እኔ ያስደነግጥ ቁስለኛ ታያለ። እና ይሄ ለሌላ በሽታዎችም እንዳይደረጉ ትምህርት የመጣውን ፈጥነን ቅብብሎሹን በዚህ መልኩ ወደ ፌዴራል ለመላክ እየተሰራ ነው ያለው። የአሜሪካ ድምጽ ሬዲዮ በህወሓት ቁጥጥር ስር ነበሩ የተባሉትንና ወደ ዋግምራ የገቡትን የሰራዊቱን አባላት አናግሮ ነበር። ሻለቃ ጋሻው ክንዴ ይባላል። እኔ ያው እግረኛ ሀያኛ ክፍለ ጦር ሶስተኛ ብርጌድ ሶስተኛ ሻለቃ አክሱም ነበር። የማክሰኞ 6:30 ሌሊት ከኛ ረቀውም የሚቀመጡ አጉር አካባቢ መቀሌ አካባቢ ነበሩ። እነሱ ጋር ስልክ ስንደውል እነሱ እየተታኮሱ እንዳለ ነገሩን። እዛ ተኩሱ ምንድነው ስንላቸው የትግራይ ልዩ ኃይልና ሚሊሻ ተጥቀሰቱ እያሉ ነውና እነሱ ጋር እየተታኮሱ ነው አሉ። ስንሰማኛ ደግሞ ሌሊት 7:00 ተነስተ ያው የራሳችን ካምፕ ውስጥ ምሽጋለን። ምሽጋችን ያው ነጋ። ሁኔታውን እያየ ነው ስንሄድ እስከ 2:00 አጋጣሚ ሆኖ ስልክ ይሰራ ነበር። ከ2:00 በኋላ ግን ከግንኙነትም ውጭ ነን ከስልክም ውጭ ነን። ያለን አማራጭ እዛ ካምፕ ላይ ያለን ሰራዊት ብቻ ራሳችን መጠበቅ ካልሆነ ሌላ የሚደርስብን ወገን የለ፣ የምናገኘው ወገን የለ። እዛ እንግዲህ ከ24:07 ከሌሊቱ ጀምሮ እስከ 9:04:27 ድረስ ራሳችን በመጠበቅ ነበር። ሽማግሌ ይልካሉ ትጥቅ ሱሱን። እኛ ትጥቅ የመንግስት እንጂ ለግለሰብ አንሰጥም። ድርድር ይላሉ፣ ቄሶችን መስቀላት ይዘው ይልካሉ። እኛ ደግሞ ያው ወገን እስከሚደርስልን ድረስ እድሜ ለማራዘም ያው የተላኩ ሰዎች ጋር እየተነጋገርን ቆየን። በዕለት 29 ግን 4:27 ላይ ወደ እኛ ሞርተር ተወረወረብን ማለት ነው። ያው ባለ ሁኔታ እኛ ምሽጋችን ይዘን ሰራዊታችን አጠናቀቅ ብቻል። ሁኔታው እየጨመረ ሄደ። እኛም እነሱ አይናችን ላይ እስከሚታዩ ድረስ አልተኮስንም ዝም ማለት መጨረሻ ወደ ካምባችን ሲገቡ ያው እኛም አጠፊታ መሰጠን ማለት በዛ ላይ ያው ጥይታችን እስከሚያርቅ ድረስ ተዋግተናል። የሚዋጉበት ጥይት በማለቁ በህወሓት ወታደሮች መማረካቸውን አስታውሰው አሳዛኝ የሚሉትንም አጋጣሚ እንዲገልጸውታል። በቃ በጣም አሳዛኝ ስለኛ ምስሉ ጸጥ የሆነብን እጅ ከሰጠ በኋላ የገደሏቸው ጓደኞቻችንን ነው። እዛ ፊታችን ላይ የረሽሯቸው ማለት ነው። እንኳ ባለሁበት ይህን ሻምበል 4 አባላትን ረሽነዋቸዋል። እዛ ፊታችን ላይ 2 ደግሞ ቆስሏል። የፌዴራል መንግስቱ በህወሓት ላይ ወታደራዊ እርምጃ መውሰዱን ተከትሎ በቁጥጥር ስር የነበሩት የሰራዊቱ አባላት እስረኛ ሆኖ ከቦታ ቦታ መጓጓዛቸውን ጠቁመዋል። ከተያዝን እስካሁንም ያው ስንሰቃይም ነበረ። በየቦታው የቀያየሩን የኛ ሰራዊት ሲደርስባቸው አርቀው ያስቀምጡናል። እንደ አክሱም ነበርን ዩኒቨርሲቲ ውስጥ። ከዛ በሽሬ ያለው ወደ እነሱ ሲጠጋ እነሱና ተንቤና መጡን። አብያዲ እዛ ኮሌጅ ውስጥ አስቀመጡን። ኮሌጅም ተቀምጠን ደግሞ ሮኬት እኛ ስር ተክለው የኛ ሰራዊት ወደዛ ሮኬቱ ለመምታት ሲል እኛ ጋር ከባድ መሳሪያ እንዲያሳርፍ ያልተደረገ ነገር የለም። አሁንም ደግሞ ስንመጣ በረሃ ነው እንግዲህ ቆሻሻው ስለደፉን ማለት ነው። በከብት ጠባቂዎች አቅጣጫ አመላካችነት ከተከዜ በረሃ የ7:30 የባህርና የየብስ ጉዞ አድርገው ወደ ሰቆጣ መግባታቸውን የሰራዊቱ አባል ይናገራሉ። እንደ ሰራዊቱ አባል ገለጻ ከሶስት ቀናት በላይ ያለምንም ምግብና ውሃ ለመቆየት ተገደዋል። 21 ዓመታት ከሰራዊቱ ጋር መቆየታቸውንና ትከሻቸው ላይ የመቁሰል ጉዳት እንደደረሰባቸው የሚናገሩት ሌላው የሰራዊቱ አባልም ተከታዩም ብለዋል። ሻምበል አብዮት በጎነ በ24 ማክሰኞ ዕለት ከምሽቱ 5:00 አካባቢ ነው በተኛንበት የሆነ ተኩስ ድምፅ ሰምተን
በምንወጣበት ሰዓት ያው የኔበር ላይም ተመድቦልኝ ነበር መሰልፈው ሁለት ተፈሰብኝና በወቅቱ አልተመጣውም ነበር እንደምንም ተራሩቄ ወደ ግምጃቤት መሳሪያ ቤት ለመሮጥና እዛ ሰራዊት ለማውጣት ሞከርኩ። ያ ግምጃቤት አካባቢም ተነጥሮ ተፈቷቸው ስለነበር እዛ ጋም ተኩስ በረታ እንደምንም አድርገን ካሰን ለመግባት ሞከርን። በዛ ግርግር ነው እኔ ተመታሁት። ራሳቸውን ከሳቱበት ሲነቁ የቆሰለ ትከሻቸውን ባልደረቦቻቸው እንዳሰሩላቸውና በዚያው ቅጽበት በህወሓት ሰራዊት መማረካቸውን እንዳወቁ ተናግረዋል። 26 አካባቢ የተጎዱ አሉ ተብሎ ክሮ ሆስፒታል አስገቡኝ። ከዛ ክሮ ሆስፒታል የተወሰነ ስበተኛ አካባቢን ቆየውና በወቅቱ ውጊያው የኛ እያጠቃ ስለነበር ወደ ሽሬ አካባቢ ሲገቡ ባላንበሳና ወደ አዲግራትም እየተቃረቡ ስለነበር ቦታው ቅርብ ነው ብለው ወደ መቀሌ አሸሹ። ከመቀሌ ደግሞ አሁንም ከተወሰነ ጊዜ በኋላ ወደ አብያዲ የሚባል ቦታ ወስደው ደበቁኝ ማለት ነው። ከብዙሃኑ ጋር ያው እያሳፈሩ በረሃ ላይ ሲጥሉ ነበርና በተከዜ ግድቡ ጫፍ ላይ በዛ ተቀላቅዬ ወደዛ ገባሁ። ከዛም በኋላ ያው በእግር በጣም ፈታኝ ጉዞ ነው። አይዟቸው ተባብለን እኔንም እየደገፉ ወደ ላይ ግማሹ ወደ ጎንደር አቅጣጫ ወጣ፣ ግማሹ ተከዜ ባህር ላይ ደረስ። ያው እንደምንም ብለን ሰቆጣ ገብተናል። የሰራዊቱ አባላት በሰቆጣ ከተማ ለተደረገላቸው አቀባበል ምስጋናቸውን ገልጸዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።